እንበልና አንድ ፕሮግራማችሁ ላይ ለምሳሌ ለደታችሁ ላይ ሊሆን ይችላል አንድ ጓደኛችሁን ከተራችሁ በኋላ ያ ጓደኛችሁ ደግሞ እናንተ ማጣቀቃችሁ ሌሎች ሰዎች ይዞ ቢመጣ ምን ታደርጋላችሁ? ስልካችሁም ላይ እንደዚህ የሚያደርጉ አንዳንድ አፕሊኬሽኖች አሉ። ሴቲንግ ላይ በመጀመሪያ የስልካችሁ ሴቲንግ ላይ ግቡና ወርታይ ዝቅ ብላችሁ ባዮሜትሪክስ ኤንድ ሴኩሪቲ የሚለው ላይ ግቡ። ከዛም መቀጠል ወርታይ ትንሽ ዝቅ ብላችሁ ኢንስታል አና አሁን አፕስ የሚለው ላይ በመትገቡ ሰዓት እዚህ ጋር የምትመለከቷቸው አፕሊኬሽኖች እንዳለ አሁን እንዳልኳችሁ ናቸው። እነዚህን ስጭኗቸው ፐርሚሽን ሰጣችኋቸዋል። ከዛ እነዚህ በፈለጉ ሰዓት ያለናተውቀና አፕሊኬሽኖችን መጫን ይችላሉ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ከቻላችሁ ሁሉንም ተርን ኦፍ ማድረግ ይኖርባችኋል። ከዛ በመቀጠል ለምሳሌ ከክሮም ላይ ከሆነ የምታወርዱት በምትፈልጉ ሰዓት ብቻ አፕሊኬሽን ከዛ ላይ ማውረድ ስትፈልጉ ብቻ ፐርሚሽን እየሰጣችሁ ተጠቀሙ። ወደ ቀጣዮቹ ከመላፋችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ያደርጋችሁ ቤተሰቡን እንደዚሁም ይሄን ቪዲዮ እስኪ 500 ላይክ ለማስገባት ሁላችሁም ቪዲዮውን ላይክ ማድረግ አትርሱ። እኔ እዚህ ጋር በሳምሰንግ ነው ያሳያችሁ ያለሁት። የእናንተ ሌላ ብራንድ ከሆነ ግን በቀላሉ ከላይ የሰርች አይከናችሁን ሴቲንግ ላይ ተጫናችሁ አሁን ያሳያችሁ ያሉት ነገሮች ሰርች አድርጋችሁ ማግኘት ትችላላችሁ። ሶ ወደ ሁለተኛው ስናልፍ ወደ ታች ዝቅ ብላችሁ እዚህ ላይ ፕራይቬሲ የሚል ኦፕሽን አለ። ፕራይቬሲ ላይ ስትገቡ እዚህ ላይ ፐርሚሽን ማኔጀር የሚል አማራጭ ታገኛላችሁ። እሱን ትከፍቱታላችሁ። እዚህ ላይ የሚያሳያችሁ ስልካችሁ ላይ ከጫናችኋቸው አፕሊኬሽኖች ውስጥ አሁን ካሜራችሁን፣ ሎኬሽናችሁን፣ ማይክሮፎናችሁን አክሰስ እያደረጉ ሌሎችንም ነገሮች አክሰስ እያደረጉ ያሉ አፕሊኬሽኖችን ያሳያችኋል። ለምሳሌ ካሜራ ላይ በምትገቡ ሰዓት አሁን እዚህ ጋር የምትመለከቷቸው እንዳለ አንድ ጊዜ ስለፈቀዳችሁላቸው በማንኛውም ሰዓት ካሜራችሁን ተጠቅመው ያሉትን ነገሮች ሪከርድ ሊያደርጉ ይችላሉ ምናምን። ለምሳሌ አሁን ፌስቡክ ላይ በመትገቡ ሰዓት አብዛኞቻችን ፌስቡክን የምንጠቀመው ወይ ዜና ለማየት ሊሆን ይችላል ወይ ከጓደኞቻችን ጋር ቻት ለማድረግ ይሆናል። ካሜራውን በፍጹም ላንጠቀም እንችላለን፣ ግን አንድ ጊዜ ስንጭ ነው ስለፈቀደንለት ብቻ በማንኛውም ሰዓት ካሜራችን ሊጠቀም ይችላል ማለት ነው። ስለዚህ እኔ መመክራችሁ አስክ ኤቭሪ ታይም ብታደርጉት እናንተ መጠቀም በፈለጋችሁበት ሰዓት ብቻ ፐርሚሽን እየጠየቃችሁ እየፈቀዳችሁለት እንድትጠቀሙ ወይ ደግሞ በፍጹም ተጠቀሙ ከሆነ አሎ የሚለው ላይ ብታደርጉት በማንኛውም ሰዓት ካሜራችሁ መጠቀም አይችልም ያለናንተ ፍቃድ ማለት ነው። ናይስ። ሶ ሌሎችም አፕሊኬሽኖች ላይ የገባችሁ እንደዚሁ ማድረግ ይኖርባችኋል ማለት ነው። ሌላኛው እዚሁ ፐርሚሽን ማኔጀር ላይ ሆናችሁ ሎኬሽን የሚል አማራጭ ታገኛላችሁ። እሱ ላይ በምትገቡ ሰዓት አሁን እዚህ ላይ የምትመለከቷቸው እንደዚሁ የሎኬሽናችሁን ያላችሁበትን አድራሻ፣ የት እንደምትሄዱ ሁሉንም ነገር በማንኛውም ሰዓት ማወቅ የሚችሉ አፕሊኬሽኖች ናቸው ማለት ነው። ስለዚህ እነዚህን ደግሞ እየገባችሁ ተርን ኦፍ ማድረግ ይኖርባችኋል። እኛ የት እንደምንሄድ የት እንዳለን ምናምን ለምን ያውቃል? ስለዚህ ይህም ጥያቄ ነው። ስለዚህ እየገባችሁ ሁሉንም ተርን ኦፍ ብታደርጓቸው አሪፍ ነው። በጣም ከሚያስፈልግ ለምሳሌ ከጉግል ማፕ ምናምን ውጭ ያሉትን ተርን ኦፍ ብታደርጓቸው በጣም አሪፍ ነው ብዬ አስባለሁ። ሌላኛው እዚሁ ፕራይቬሲ የሚለው ላይ ገብታችሁ ወደ ታች ዝቅ በምትሉበት ሰዓት እንደምታዩት ሴንድ ዲያግኖስቲክ ዳታ የሚለው ኦን እንደሆነ ነው። ይህንን ተርን ኦፍ ለማድረግ ስትፈልጉ እንደምታዩት መጀመሪያ ላይ የተስማማችሁት አግሪ ያደረጋችሁት ነገር ስላለ ተርን ኦፍ ማድረግ አትችሉም እነዚህን ካላጠፋችሁ። ይሄ ምን መሰላችሁ የሚያደርገው ስልካችሁ ላይ ሰርች የምታደርጓቸውን ነገሮች፣ የምትመለከቷቸውን ቪዲዮዎች፣ ብቻ በቀጠለ የሚሰሯቸው ዲቫይሶች እነሱ ለሚያመርቷቸው ማለት ነው የተለያዩ ነገሮችን ለማስተካከል ምናምን በሚል እነዚህን መረጃዎች ኮሌክት ያደርጋሉ። በማንኛውም ሰዓት ከስልካችሁ ላይ እንዲወስዱ ፈቅዳችኋል ማለት ነው። ኖ ጋድ ፕሊዝ ኖ ኖ። አንደኛ ይሄን በሚያደርጉ ሰዓት ከስልካችሁ ላይ የሚወስዱት ባትሪ ስላለ ባትሪ አቅማችሁን ራሱ ይጨርሳል ማለት ነው ይህን ሲጠቀሙ። እንደዚሁም ደግሞ ምን ለምን የእናንተን ዳታ እናንተ የምታደርጓቸውን ነገሮች ለምን አሳልፋችሁ ለሶስተኛ ወገን ሰጣላችሁ? ስለዚህም ያስፈልጋል ብዬ አላስብም እኔ። ብዙ ሰዎች የሚያውቁ ሰዎች ተርን ኦፍ አድርገው ነው የሚጠቀሙት። እናንተ ይህን ማታውቁ ከሆነ ግን እዚህ ላይ ዲስአግሪ ያደርጋችሁ ይህን ኦኬ ብላችሁ እንደምታዩ ተርን ኦፍ ማድረግ ይኖርባችኋል ማለት ነው። ይሄ ማስፈላጊ አይደለም። ወደ ቀጣዩና ወደ መጨረሻው እንለፍ። የመጨረሻውም እዚሁ ፕራይቬሲ ላይ ሆናችሁ ወደ ታች ዝቅ በምትሉበት ሰዓት ጉግል ሎኬሽን ሂስትሪ የሚል አማራጭ ታያላችሁ። እሱ ላይ በምትገቡ ሰዓት አንድ ኢሜል የምትጠቀሙ ከሆነ በቀጥታ ወደሱ ያስገባችኋል። ሌሎች ኢሜሎች ካሏችሁ ግን እንድትመርጡ አማራጭ ያመጣላችኋል። እዚህ ላይ ስትገቡ እንደምታዩት የሎኬሽን ሂስትሪያችሁ ኦን እንደሆነ ነው የምታዩት። ይህ ማለት ጉግል የት እንደምትሄዱ የት እንዳላችሁ ከአንድ ቦታ ወደ አንድ ቦታ ስትንቀሳቀሱ እያንዳንዱን የሎኬሽን ሂስትሪያችሁን ሴቭ ያደርጋል ማለት ነው። ስለዚህ ይህም አስፈላጊ ስላልሆነ ተርን ኦፍ ማድረግ ይኖርባችኋል ማለት ነው። ሌሎች አፕሊኬሽኖች ይህንን በመጠቀም የት እንዳላችሁ ለምሳሌ ሰዎች እናንተን መከታተል ሲፈልጉ ምናምን እነዚህን ሴቲንጎች ነው እንደ ደካማ ጎን በመጠቀም ሊከታተሏችሁ ምናምን የሚችሉት ማለት ነው። ሰው እነዚህም ላይ የገባችሁ ፖዝ ማድረግ ይኖርባችኋል ወይም ደግሞ ተርን ኦፍ ማድረግ ይኖርባችኋል ማለት ነው። እንደምታዩት አሁን ተርን ኦፍ አድርጌዋለሁ እኔ ማለት ነው። ስለዚህ እናንተም ገብታችሁ እነዚህን አሁን ያሳየኋችሁን ሴቲንጎች ማጥፋት ይኖርባችኋል ማለት ነው። የዛሬው ቪዲዮአችንም እንግዲህ ይሄን ይመስል ነበረ። እዚህ ጋር የሚመጡላችሁን ሁለት ቪዲዮዎች መመልከት ትችላላችሁ መርጣችሁ። በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።